የኢትዮጵያ ልማት ምርምር ኢንስቲትዩት በመሰረተ ልማት፣ ምጣኔ ሀብት፣ በአካባቢና ተፈጥሮ ሀብት እንዲሁም በስነ ምግብና ግብርና ላይ የሚሰሩ ስራዎችን በጥናትና ምርምር እንዲደግፍ ተቋቁሟል። ይህ የአንድ ወጣትን እድሜ ያስቆጠረው ተቋም ብዙ የአገር ገንዘብ ተበጅቶለት ከረጂ ተቋማትም ጭምር በሚያገኘው በርከት ያለ ነዋይ ጥናቶችን ሲያደርግ እንደነበርም ይነገራል። ይሁን እንጂ ኢንስቲትዩቱ ለ20 ዓመታት ሲለፋባቸው የነበሩ መስኮች አሁንም የመንግስት አንገብጋቢ ጉዳይ ሆነው የተመለከቱ ምን ሲሰራ ነበር የሚል ጥያቄ ማንሳታቸው አልቀረም። ኢትዮጵያ ምጣኔ ሀብቷ ደቆ በመንግስት እየተሰሩ ያሉ መሰረተ ልማቶችና ትላልቅ ፕሮጀክቶች ለኪሳራ ዳርገዋት እንዲሁም አሁንም ዜጎች የምግብ ጥያቄያቸው በበቂ መመለስ አለመቻሉን ላስተዋለ እውነት የዚህ የምርምር ተቋም ስራ ምን ነበር ያስብላል። ከዚህ ተቋም በተጨማሪ ኢትዮጵያ የምትመራባቸው ፖሊሲዎች ላይ በማተኮር ጥናትና ምርምር ያካሄዳል በሚልም የፖሊሲ ጥናት ምርምር ማዕከል በ2006 ዓመተ ምህረት ተቋቁሞ ወደ ስራ ገብቷል። የቆዩና ያለፈባቸው ፖሊሲዎችና ስትራቴጂዎች እንዲሻሻሉ ያግዛል የሚል እምነትም ተጥሎበት ነበር። ነገር ግን የተለያዩ አገራዊ ፖሊሲዎችም ሆኑ ስትራቴጂዎች ከችግር የጸዱ እንዲሆኑ ማድረግ አልተቻለውም። እነዚህ ሁለት ታላላቅ የምርምር ማዕከላት የሚመደብላቸው የአገር ሀብት ለታለመለት ዓላማ እንዲውል ያስችላል፣ የተሻለ ውጤትም ያስገኛሉ በሚል በዚህ ዓመት አንድ ላይ ተዋህደው የፖሊሲ ጥናት ኢንስቲትዩት በሚል ዳግም ተቋቁሟል። አቶ አለበል ደሴ በኢንስቲትዩቱ ምክትል ዳይሬክተርና የማህበራዊ ጥናት ዘርፍ ኃላፊ ናቸው። እሳቸውን ተጠሪነቱ ለጠቅላይ ሚኒስትሩ ሆኖ 20 ዓመት ያስቆጠረውና ከመንግስት ክትትልም ርቆ መቆየቱ ስለሚነገርለት የኢትዮጵያ ልማት ምርምር ኢንስቲትዩት ውጤታማነት ምን ይላሉ አልናቸው። ብዙ ጥናቶች የተጠኑትን ያህል መንግስት ምን ያህል ተጠቀመባቸው፣ ተቋሙም ዋና ግቡ መንግስትን የማማከር ከመሆኑ ጋር ተያይዞ በሰራቸው ስራዎች ምን ያህል ተጽዕኖ ፈጥሮ ያለው በየሴክተሮቹ ለዚህ ሀገር ምሰሶ ተደርገው የሚወሰዱ ግብርናውን ከማዘመን ጋር የተያያዙ ሀገራዊ ግቦቹ እንዲሳኩ ኢንፋክት ያው ይሄ የአንድ ተቋም ተልእኮ ብቻ አይደለም፣ የብዙ ተቋማትን መደጋገፍ የሚጠይቅ ነው። ግን ይሄ ተቋም በስትራቴጂካል ሆኖ የከፍተኛውን አመራር በፖሊሲ ጉዳይ ላይ በማማከር በሰራው ስራ እና የፈጠረውን ተጽዕኖ በተመለከተ ያን ያህል ጎልቶ የሚታይ ሚና ነበረው ብዬ አሁን እኔ ከመጣሁ ጀምሮ በማየው ነገር እንደዚህ አይነት ግምገማ የለኝም። ያለፉትን ችግሮች ነቅሶ በመለየት አሁን በአዲስ የተቋቋመው ኢንስቲትዩት በመንግስት የተጣለበት አገራዊ ግዴታን ለመወጣት ይሰራል ነው ያሉት አቶ አለበል። አዲሱ ኢንስቲትዩት ምን እንዲያከናውን ይጠበቅበታል? ይሄ ኢንስቲትዩት በአገር ደረጃ የሚጠበቅበት በስራ ላይ ያሉ አገራዊ ፖሊሲና ስትራቴጂዎች አፈጻጸሙ ላይ እና በየጊዜው ካሉ ወቅታዊ አዳጊ የአገር ፍላጎቶች ጋር ምን ያህል ይጣጣማሉ የሚሉ የፖሊሲ ጥናቶችን ጥናትና ምርምር የማድረግ እና በጥናትና ምርምር ላይ በመረጃ ላይ ተመስርቶ ፖሊሲዎችን አፕዴት የማድረግ ሀሳብ ምክረ ሀሳብ የማቅረብ የማሻሻያ ሀሳቦችን ለመንግስት የማቅረብ ኃላፊነት ነው ያለበት። ይህንን ኃላፊነት ተግባራዊ ለማድረግ ሲባል የፖሊሲ ጥናት ኢንስቲትዩት አራት ዋና ዋና ነጥቦች ላይም ትኩረት ያደርጋል ብለዋል። የማክሮ ኢኮኖሚ ፖሊሲ ጥናት ዘርፍ፣ የከተማና መሰረተ ልማት ፖሊሲና ስትራቴጂ ጥናት ዘርፍ፣ የማህበራዊ ፖሊሲ ጥናት ዘርፍ እና የዴሞክራሲና መልካም አስተዳደር የፖሊሲ ጥናት ዘርፍ ወደፊት ጥናትና ምርምር የሚደረግባቸው መሆናቸውን ከኃላፊው ሰምተናል። በእነዚህ ዘርፎች ስርም ጥናትና ምርምር የሚደረግባቸው ንዑሳን ክፍሎች መኖራቸውን አቶ አለበል ለሸገር ነግረዋል። አሁን የተቋቋሙ አዲሱ ተቋም አራት ዋና ዘርፎች አሉት። እነዚያ ዘርፎች የሚያተኩሩበትን የጥናት አካባቢ የሚገልጹ ናቸው። የማክሮ ኢኮኖሚ የፖሊሲ ጥናት ዘርፍ የሚባል አለ። ይሄ ማክሮ ኢኮኖሚው ላይ፣ ፋይናንሱ ላይ፣ ባንኩ ላይ የሚያተኩር ስራ ይሰራል። የተወሰነ ደግሞ ከክላይሜት ጋር የተያያዘ በማክሮ ኢኮኖሚ ውስጥ የተደራጀ አለ። አራት በአንዱ ዘርፍ አራት ማዕከሎች አሉ። በአራቱ ዘርፎች ወደ 13 ማዕከሎች አሉ። ኢንስቲትዩቱ እነዚህን ጥናትና ምርምር በሚያደርግበት ወቅት ምን ያህል ከመንግስት ተጽዕኖ ነጻ ይሆናል ያልናቸው አቶ አለበል ይህንን መልሰዋል። ጥናትና ምርምር የራሱ ሳይንስ ስላለው በዛ ላይ የተመራማሪውንም የራሱንም አስተያየት እየጨመረ ወደ መደምደሚያ የሚደርስበትና መፍትሄ የሚያቀርብበት ነው። በዚህ ደረጃ ነጻነት አለው። በጥናትና ምርምር ስራ ማንም ጣልቃ ገብቶ እዚህ መደምደሚያ ላይ ለምን ትደርሳለህ ምናምን ሌላ አይችልም። በነጻ መድረኮቹ ጥናቶች በሚቀርቡበት ጊዜ ማንም ሰው ነጻ ሀሳብ የማቅረብ መብት አለው።
ይህ ታላቅ አገራዊ የጥናትና ምርምር ኃላፊነት የተሸከመው የፖሊሲ ጥናት ኢንስቲትዩት ችግር ውስጥ የተዘፈቀው የአገሪቱ ምጣኔ ሀብት፣ ዴሞክራሲና የመልካም አስተዳደር መጓደሎችና ሌሎችንም መንግስታዊ ተግባራትን በማጥናትና በመተንተን መንግስትን የማማከርና የፖሊሲ ማሻሻያ ሐሳቦችን በማቅረብ ኢትዮጵያን ከተጋረጠባት ፈተና ይታደጋታል የሚል እምነት ተጥሎበታል።